ሰላም የተወደዳችሁ ተመልካቾቻችን ከኛ ቲዩብ የዜና ሰዓታችን ነው። በዜናችን ትግራይን የተመለከቱ ጉዳዮችን እናነሳለን። አብራችሁን ሁኑ። የኤርትራ ወታደሮች በትግራይ መግባታቸውን አሳማኝ ማስረጃ መኖራቸውን ኢዜማ አረጋገጠ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዛሬ በኤሊያና ሆቴል ጋዜጣዊ መግለጫ እየሰጠ ሲሆን በዛሬው ዕለት በሰጠው ጋዜጣዊ መግለጫ እንደገለጸው በኢትዮጵያ የተለያዩ ክልሎች የተከሰቱትን ችግሮች በራሱ ለመፍታትና መፍትሄ ለማፈላለግ ፓርቲው የራሱን ተወካዮች መላኩን ተናግሯል። ተወክለው የተላኩት አባላት ትግራይ መተከል፣ ኮንሶና ማይካድራ ላይ ተንቀሳቅሰው ከማህበረሰቡ ከከተማ መስተዳድሩና ከተጎጂዎች ያገኙትን መረጃ ለጋዜጠኞችና ለታደሙት አካላት አብራርተዋል። ወደ ትግራይ መቀለ ተጉዘው ምልከታ ያደረጉት የፓርቲው አመራር አቶ የሸዋስ አሰፋ ባደረጉት ምልከታ ትግራይ የኤርትራ ወታደሮች ለመግባታቸው አሳማኝ ማስረጃዎች መኖራቸውን ገልጸዋል። አያይዘውም በርካታ ዜጎች በየመጠለያው ተጠልለዋል ያሉ ሲሆን ከተማዋ ዛሬም ከባድ ስጋት ውስጥ መሆኗን ተናግረዋል። እርዳታ ለሚያስፈልጋቸው አካላት በሚፈለገው መጠን ተዳርሷል ለማለት እንደማይቻልና እሳቸው ተገኝተው ማረጋገጥ በቻሉበት ኤልሻዳይ ትምህርት ቤት ያሉ ዜጎች ስራ መስራት ካልጀመረውና ነገር ግን የተወሰነ እንቅስቃሴ ለማድረግ ከቻለው የከተማዋ ነዋሪ ድጋፍ እንደሚያገኙ ተናግረዋል። የተለያዩ ዓለም አቀፍ ተቋማት እንደሚሉት እርዳታ እንዳይገባ ተከልክሏል የሚለው ወቀሳ ውድቅ ለመሆኑ ማስረጃዎች የአውሮፓ ህብረት የመደባቸው እርዳታ አቅራቢዎችና ክብርት ፕሬዝዳንቷን ጨምሮ የፌዴራሉ መንግስት አካላትን ተገኝተዋል ያሉት የሸዋስ በበቂ ሁኔታ እርዳታው እንዲዳረስ የመስራት ስራ ይቀረዋል የሚለውን አጽንኦት ሰጥተውበታል። ለበለጠ ማብራሪያ መግለጫውን የተከታተለችው ሪፖርተራችን ሰናይት ታቀርብልናለች። አመሰግናለሁ ምስራች። በዛሬው ዕለት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በኤሊያና ሆቴል ጋዜጣዊ መግለጫ ለመስጠት የጠራው ስብሰባ ከአካባቢው ፖሊስ ፍቃድ አላገኘም በሚል ዘግይቶ የጀመረ ቢሆንም ጋዜጣዊ መግለጫውን ሊሰጥ ችሏል። በመክፈቻ ንግግሩ ላይ የተገኙትና ንግግር ያደረጉት የፓርቲው ምክትል አስተዳዳሪ አቶ አንዱዓለም አራጌ የኢትዮጵያ ፖሊሲ በመንግስት ሞኖፖሊ ውስጥ መሆን የለበትም ያሉ ሲሆን በርካታ ኢትዮጵያዊ ምሁራን ከዚህ ቀደም የኢትዮጵያን ፖሊሲ ገምግመው ያሉትን በማስቀደም የእውቀት ሞኖፖሊ የመንግስትና የምሁራን ብቻ ሳይሆኑ ህዝብን አሳታፊ መሆን አለባቸው የሚለው የፓርቲያቸው አቋም መሆኑን ተናግረዋል። የእውቀት ሞኖፖሊ የምሁራንን ብቻ አይደለም። ካረቀቃቸው 40 ያህል ፖሊሲዎች መካከል በቀዳሚነት ትኩረት እንደሚሰጠው የተገለጸውን የግብርና ዘርፍ ፖሊሲ ያብራሩት ፕሮፌሰር በፍቃዱ ደግፌ በበኩላቸው ያደጉት ሀገራት እድገታቸውን የጀመሩት ከግብርና መሆኑን ተናግረው ለመዋቅራዊ ለውጥ መሰረቱ ግብርና ነው ብለዋል። ታዲያ አሁን ግብርናውን በሙሉ አቅማችን ደግፈን የምናበቃበት እንጂ ሀገር ለመደገፍ በሚችልበት አቋም ላይ አይደለም ብለዋል። ከ40 እስከ 50 ለሚደርሱ ዓመታት ገዝግዘን ጨርሰነዋል ያሉት አቶ በፍቃዱ ግብርናውን ከደገፍነው ሊያመጣ የሚችላቸውን ሁለንተናዊ ለውጥም አብራርተዋል። በመቀጠልም ችግር ወደ ደረሰባቸው አካባቢዎች የፓርቲው አባላት ተወክለው በመንቀሳቀስ ያደረጉትን ምልከታ በመግለጫ አቅርበዋል። በቀረበው የምልከታ ሪፖርት ላይም ከጋዜጠኞች ለቀረበላቸው ጥያቄ ማብራሪያ ሰጥተዋል። በመተከል ምልከታ ለማድረግ የተንቀሳቀሱት የፓርቲው ተወካይ እንደተናገሩት መገናኛ ብዙሃን ትኩረት አድርገው የዘገቡት በቀዮች ላይ በጥቁሮች ደረሰ የተባለውን አደጋ ብቻ ነው። ስለሚደርሰው የእርዳታ አቅርቦት አብራርታ ስለ ሴቶች መደፈር በብዛት ሲወራ የነበረውን ጉዳይ በማን ወገን የተደረገ ነው በሚል የቀረበላትን ጥያቄ ከትግራይ ተሰደው የመጡና በሁመራ የተጠለሉትን ጠይቄ ጥቃት በስፋት ነበር ብለውኛል ከማለት ባለፈ በማን ተፈጸመ የሚለውን አልመለሰችም። በኮንሶ ስላለው አሁናዊ ሁኔታ የተመለከቱትን ያብራሩት አቶ አበበ አካሉ በበኩላቸው ኮንሶ የኢትዮጵያ አንዱ ክልል አካል አይደለም እስከሚያስብል ደረጃ በመንግስትም ሆነ በእርዳታ አሰባሳቢ አካላት ችላ እንደተባለ ተናግረዋል።
አመድነት በተቀየረችው ኮንሶ ምግብ መጠለያ የህክምና ሁኔታ በሙሉ የተሟላ አይደለም። ኮንሶ ተረስታለችም ነው ያሉት። በአጠቃላይ በዛሬው የኢዜማ ስብሰባ የተነሱት ጉዳዮች እነዚህ ናቸው። አመሰግናለሁ። በመጨረሻም በትግራይ ክልል የብዙሃኑን ህይወት ሊቀጥፍ የሚችል ከፍተኛ የረሃብ አደጋ ማንዣበቡን በትግራይ ያለው ወቅታዊ ሁኔታ እንደሚያሳስበውና እንደሚያሰጋው የዓለም አቀፍ ቀይ መስቀል ማህበር ተናገረ። ቀይ መስቀልና ቀይ ጨረቃ ለትግራይ ክልል ሰብአዊ ድጋፍ እንዲደረግ በድጋሚ ጥሪ አቅርበዋል። ክልሉ ጦርነቱ ከተጀመረበት ጥቅምት 24 ቀደም ብሎም በአንበጣና በድርቅ የተጎዳ መሆኑን አስታውሰው ከህግ ማስከበር ዘመቻው በኋላም የተጎዱት ንጹሃን ዜጎች ህፃናትና አዛውንት መሆናቸውን ተናግረው ተጎጂዎችም አስፈላጊውን ህክምና ለማድረግ ሆስፒታሎች የተሟላ የህክምና ቁሳቁስ ባለመኖራቸው ለህልፈተ ህይወት የሚዳረጉት በርካቶች ናቸው ብለዋል። ከዚህም ባለፈ ማህበሩ ባወጣው ሪፖርት ወደ ክልሉ በቀጣይ ሳምንታት የምግብ አቅርቦት የማይላክ ከሆነ ከፍተኛ የምግብ እጥረት እንደሚያጋጥም ገልጠው ያለው ሁኔታ አስከፊና በመቶ ሺዎች ለሞት እንደሚዳርግ ተናግረዋል። መንግስትም በትግራይ ሙሉ በሙሉ መንቀሳቀስ የማይፈቀደው ገና ሙሉ በሙሉ የትግራይ ክልልን ስላልተቆጣጠረና የምግብ እርዳታም እንዳይገባ የሚያደርገው በሽሽት ላይ ያሉ የወንጀል ቡድኑ አባላትን እጅ እንዲሰጡ ለማድረግ መሆኑን መረጃዎች እንደሚያሳዩ ይጠቁማሉ። በተጨማሪም በጦርነቱ ምክንያት በክልሉና በክልሉ አዋሳኝ አካባቢዎች ያሉ ነዋሪዎች ከቤት ንብረታቸው መፈናቀልና ስደት መዳረጋቸውን ኢሰመኩ ይገልጻል። አክሎም በ60 ቀናት ውስጥ ብቻ አስገድዶ የመደፈር ወንጀሎች 108 መድረሳቸውን አስታውቋል። ይህም በትግራይ ያለውን ሁኔታ አሳሳቢ ያደርገዋል። ዘገባውን ያገኘነው ከቢቢሲ ነው። ተመልካቾቻችን፣ ከኛ ቲዩብ ለሰዓቱ የያዝንላችሁ ዜናዎችን መስሉ ነበር።